ሰው እንዳይቀር ግብዣለ ቤቴ ሌላ አዲስ ምዕራፍ ይዝ ነው ህይወቴ ይሄ ውድሜ ለሷ በፍቅሩ አምሮ ጎኔ እኔም ወግ ደረሰኝ ናኔ ላይ ነው ባይኔ አንድም ሰው እንዳይቀር ግብዣለ ቤቴ ሌላ አዲስ ምዕራፍ ይዝ ነው ህይወቴ ይሄ ውድሜ ለሷ በፍቅሩ አምሮ ጎኔ I'm a walk the rest and I need line no by name. Ah, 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 I need line no by name. He would make a song. ሰው እንዳይቀር ግብዣለ ቤቴ ሌላ አዲስ ምዕራፍ ሊይዝ ነው ህይወቴ ይሄ ውድሜ ለሷ በፍቅሩ አምሮ ጎኔ እኔም ወግ ደረሰኝ ናኔ ላይ ነው ባይኔ አንድም ሰው እንዳይቀር ግብዣለ ቤቴ ሌላ አዲስ ምዕራፍ ሊይዝ ነው ህይወቴ ይሄ ውድሜ ለሷ በፍቅሩ አምሮ ጎኔ እኔም ወግ ደረሰኝ ናኔ ላይ ነው ባይኔ እኛ ጠባቂው ነን ራሱ ያሳደገው ለአገር ለወገኑ የሚተርፍ ያድርገው ግብዣ ስላለ አትግሩ ደምቃለች ቤቴ ትንሽ በቂው ነው አደራ ነፍሰቱ መቼ በሳቅ በልልታ አጅቡ አታድምቋት ለኔ እኔም ስለማይ መረቁ አይነ